አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የቻናል ቤተሰቦች ሰላም ብያለሁ። ያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ዛሬ ተመልካቾቼ ትንሽ ጆሮ ሰጥታችሁ ብታዳምጡኝ እና ለእህቶቼ ሼር ብታደርጉልኝ በጣም ጥሩ ነው እና ትንሽ ምክር ቢጣለችኝ። ወላይ እኔ ወላይ ሴትነቴን ቢያስጠላኝ ነው ያደረገኝ። ግን እኔ ሴትነቴን በጣም ወደዋለሁ፣ ምክንያቱም እንከባከበዋለሁ። ግን ሴትነታችንን ወደ ታች ለመርገጥ ራሳችንን ዝቅ ያደረግን እህቶቻችን አሉ ማለት ነው። ለም እስከ መቼ ነው? አሁን ታላላቅ ሚዲያዎች ላይ ገብተን ልጅ ይዘን ለዛውም በዝሙት የተወለደ ልጅ ይዘን እንደዚህ እርዱኝ፣ እንደዚህ ከዛት ወደ ሀገር ልጅ ያለ ኒካ ያለ ምን የተወለደ ልጅ ይዘን ከቤተሰብ መሸማቀቅ ስንት ነገር አለ። እናታችን እንደኛ ስንት ነገር ሆና መስዋዕትነት ሆና ነው እኛን የወለደችን። የእውነት እስኪ እናታችን በእኛ እንሳላት። እንዴት ሆና ነው ለእኛ ብላ ልጃችን? እኛ አሁን አረብ ሀገር ተሰደን ሰርተን ጥረን በጣም ተቸግረን ተገርፈን የሰው ፊት አይተን ትምህርታችን ሁሉ ነገራችን እርግፍ አርገትተን ልጆቻችንም እንደዚህ እንዲወጡና እንደዚህ ተሰደው እንደዚህ እንዲሸማቀቁ ነው የምንፈልገው። የምር እኛ ነገ እኛ የምናደርገው ነው ልጆቻችን የሚያደርጉት ማለት ነው። እኛ በተለያየ በዝሙት በተለያየ ነገር ተጨማላልቀን ከሆነ ልጆቻችንም አይቀርም ማለት ነው፣ ያደርጉታል። እኛ ጥሩ ነገር ላይ ጥሩ ደረጃ ላይ ሰርተን ጥሩ ነገር ሰርተን ያለፍን ከሆነ ልጆቻችንም ደግሞ ያንን ነው ይዘው የሚወጡት ማለት ነው። ነገ ልጆቻችን አባታችሁ ማን ነው ብሎ ቢጠይቃቸው፣ እናታችሁ ማን ናት ብሎ ቢጠየቁ ልጆቻችን ሊሸማቀቁብን አይገባም። በቃ ሲያድጉም ደብተራቸው፣ ዳይፐራቸው፣ ምግባቸው፣ ንጽህናቸው ማጣት የለባቸውም። በሙሉ ኮንፊደንስ ትምህርታቸውን መማር አለባቸው። በሙሉ ኮንፊደንስ በቃ ድርቅቅ ብለው ማደግ አለባቸው፣ በቻልነው መጠን ማለት ነው። ምክንያቱም እኛ ስደት የወጣንበት ይህ ነው አንደኛው ዓላማችን። ምክንያቱም እኛ የደረሰው እኛ ላይ የደረሰው እኛ ላይ ያደገው ነገር ልጆቻችን ጋር እንዳይደገም ነው። እኔ ሆነ የወጣሁበት አላማ ነገ ልጆቼ በቃ በእንክብካቤ እኔም በቃ ራሴን ተንከባክቤ በስነ ስርዓት ህይወቴን መምራት እንድችል ነው። ስደት የተሰደድኩት አይደለም። ያን ነገር ግንባር ቀደም አድርገን ማሰብ ልናስተውል ይገባል ማለት ነው። አብዛኛው እህቶቻችን በአሁኑ ነገር ላይ በአሁኑ እንትን ላይ አሁን ካቻምና አምና ከዛም በፊት የሚመክሩ እህት ወንድሞቻችን ነበሩ። ምክራቸው ካልሰማን ምክራቸውን ዘው ብለን አለብን ብለን ትኩረት አድርገን ስላላዳመጥናቸው ሊሆን ይችላል ችግሮቹ በተደጋጋሚ እየመጡ ይገኛሉ ማለት ነው። አሁን በቅርቡ እንግዲህ ሸኙኝ፣ እንደዚህ ና ልጆች አሉ ሸኙኝ፣ እንደዚህ አምስት ልጆች አለኝ፣ አንድ ልጅ አለኝ፣ እንደዚህ ችግር ተቸግር ያለው እንግዲህ ለለውጡ ነው የወጣ ነው። ግን የበለጠ ችግር ደግሞ ከእኛም አልፎ ለወዳጆቻችን፣ ለቤተሰቦቻችን ከዛም አልፎ ደግሞ ምድርና ሰማይ የዘረጋው ለአላህ ሱብሃነሁ ወተዓላ ደግሞ እሱንም የከለከለንን ድንበር ጥሰን ለምንድን ነው የትኛው ሀያታችን የትኛው ህይወት ለመኖር ነው የትኛው ወላይ በኋላ እንዲሁም በቃ ስደትም ይህ ሁሉም መከራ ለምን አየን ታዲያ? እንደዚህ ተጨማልቀን ልንኖር ከሆነ እዛው ሀገራችን ራሱ እዛው ሀገር ላይ አደራ አለብን። አንደኛ ደረጃ ሀገራችን ሀበሻ ማለት ምይ ሀገራችን ዛሬ ባለችበት እንሻላ ሰላሟ እንዲመለስ ሁላችንን ጸሎት ዱዓ ማድረግ አለብን። የእሷን ስም ራሱ ማንሽ ሲባል በጥሩ ደረጃ ላይ ሆነሽ ማናት ሲባል ኢትዮጵያዊ ነች ስትይ ኩራት ይሰማችኋል። እኔ ወላሂ ነው የምላችሁ። ግን የሆነ ነገር እንትን ሆናችሁ ደግሞ ሀበሻና ሲባል አስቡት እንግዲህ፣ አያችሁት የሚያመጣው ትልቁ ችግር። ከዛም አልፎ ደግሞ ዱንያን ስንሰናበታት ከአላህ ሱብሃነሁ ወተዓላ ጥያቄ እንግዲህ ተከየሉ። ዝሙት የመጨረሻ ቆሻሻ ናት እና ከእኛም አልፎ ለልጆቻችን ደግሞ ትልቅ በሽታ ነው እና የሆነ ነገር በሚደርስብን ሰዓት ለምንድን ነው 999 መደወል ማንችለው? ለምንድን ነው ሲስተማቲክ ማንሆነው?
የፈለገው ቢሆን ቤት ዘግቶብኝ ነው፣ እንደዚህ ጀዛ ቤት ነው፣ እንደዚህ ያሰሪ ነው፣ ያሰሪ ልጅ ነው፣ እንደዚህ የሆነ ልጅ ነው። አይሰራም። ለህይወታችሁ ዋጋ ስጡ። ወላሂ ላዚ እኔ ወላሂ በጣም ነው ያዘንኩት። ተደጋገመ እና እስኪ የቻልኩት አክል ለእናንተ እስኪ አንድ እህት እንኳን አዳምጣ አሀ መንቃት አለብኝ እንድትል እፈልጋለሁ። ለዛ ነው እና እባካችሁ ወላሂ እስኪ ለራሳችን ሪስፔክት እንስጥ። ተከብረን እንድንኖር ራሳችን ክብራችንን ካወረድ ነው ማንም የኛ ክብር የሚጠብቅ የለም። ራሳችን ክብራችን ከጠበቅን ግን እናቴ ነገ ትዳር 20-30 ዓመት ሆነሽ ወላሂ አትቸኩይ፣ ይመጣል። አንቺ ብቻ ክብርሽን ጠብቂ፣ ራስሽን ጠብቂ። ራሳችን ስንሆን ራሱ ጊዜ ፈልጎን ይመጣል። ወረብልም የትም አይቀርም ማለት ነው። ትዳርና ሞት አይቀርም፣ በቃ በህይወት እስካለን ድረስ ማለት ነው። እዚህ ምድር እስከመጣን ድረስ የመጣንበት አላማ አለው። አላህ ሱብሃነሁ ወተዓላ ሳናገባ ራሱ ብንሞት ማፊ ባይለን ችግር የለውም፣ ምክንያቱም በንጹህ ደረጃ ላይ ከሆነ ማለት ነው። ልባችን ንጹህ ከሆነ እጃችን ንጹህ ከሆነ ምንም ነገር የምናፈረው የምናዝነው ነገር የለም ማለት ነው። ጥሩ ነገር ብቻ እንስራ። የሆነ ነገር ሲያጋጥመን ቶሎ ብለን ወደ ህግ በቃ ወደ ህግ ቶሎ ብላችሁ በቃ እኔ ኢቭን ማስፈራራት ትችላላችሁ እኮ እናንተ። የሆነ ነገር ከደረሰብን በቃ ዝም ብሎ መተኛት አይደለም፣ ይብቃ። እስከ መቼ ነው ልመና? እንደገና ደግሞ መሸማቀቅ ራሴን ማጥፋት አለብኝ የሚሉ አሉ። እንግዲህ ጭንቀት ሲደራራ ምን ያደርጋል? ይህ ሁሉ ጭንቀት ለምን ይመጣል? ጋይስ መቼ ነው የምንነቃው ከእንቅልፋችን? ወረብን ረይቃል። የትኛውም ታይም የትኛውም ሰከንድ ይሁን ማሸነፍ ትችላላችሁ። በቃ ወንድ ልጅ ማሸነፍ ትችላላችሁ። እጅ አትስጡ ባንዴ በእውነት ለልጆቻችሁ ሸክም፣ ለቤተሰቦቻችሁ ሸክም፣ ለሀገር ሸክም አስባችኋል። ኧረ በአላህ ስም አላህ ይጠብቀን፣ አላህ ይሰውረን እና ከዚህ ችግር ውስጥ ያሉትን አላህ ይገላግላቸው። ግን ከዚህ በኋላ እንዳይደገም ማድረግ አለብን። ሁላችንም ፍትህ ማድረግ አለብን። ሁላችንም ለዚህ ነገር በቃ ራሳችን እንውረድ፣ በቃ ራሳችን እናስቀድም። ወረብልን ከየትኛውም ነገር ራሳችን እናስቀድም። ጌታችን እንፍራ ወላሂ። እስከ መቼ ነው እኔ ጎረቤቴ ወይ ጓደኛዬ ፓምፐር ስለ ልጄ የምትገዛው? እስከ መቼ ነው ጥጦ ወተት ምናምን የምትችለው ለልጄ? በዝሙት የወለድኩት ልጅ ይጠብቀል ባይስተር። እስከ መቼ ነው የምር? እስከ መቼ ነው ራሴን ላቆም ነው አይደል የወጣሁት? ከራሴ ማለፌ ለቤተሰቦቼ ለመቆም ነው አይደል የወጣሁት? ለአላማዬ ለመቼ ነው የምዘነጋው? ለምንድን ነው የወጣሁበት አላማ ለምንድን ነው የምዘነጋው? የሆነ ነገር ሲቀርበኝ እናቴ ነብር መሆን አለብኝ፣ ነብር ማለት ከነብርም ነብር መሆን አለብኝ፣ ግዴታዬ ነው። እንደ ነብር ሆኑና እህቶቼ እንደ ምንድን ነው ራሳችሁን እንደዚህ ሆኜ ነው እኔ የምር። ከአሁን በኋላ ግን አልሰማችሁም። ይህንም ቪዲዮ ወዶቼ ሼር አድርጉ። እኔ ወላሂ እህቶቼ በጣም ነው የምታሳዝኑ። እና የሆነ ነገር ደስ ይላችሁ ቶሎ እንቅልፍ አይወስዳችሁ፣ ንቁ በቃ። እውነት በጣም ነው እኔ በጣም ነው ያዘንኩት። ይህን ቪዲዮ ሼር አሉ ሌሎች እንዲማሩ አዲስ የሚመጡ አሉና፣ ወደ እኛ መክረን ካልተቀበሉን ምንም ማድረግ አንችልም። የበኩላችን ግን እንምከር። እነት ይህ ምክር ለሁሉም ይጠቅማል። ሼር አድርጎ ብቻ ያማል።